የጌታን ድምጽ ሰማው ስላንቺ ባንቺ ጨለማ ላይ ብርሃን በርቷል አሜን ሞት አይሆንም አሜን ለሊት መተኛት እንዳትችል አድርጓታል በጣም በህልም መቶ ያስጨንቃታል እንደዚህ ነው እኔ ማየው እነት ነው መተኛት አትችይም አዎ ሰውነትሽ ደሞ ከእግርሽ ጥፍር ጀምሮ ራስ ጸጉርሽ ድረስ በሙሉ ኮንትሮል ማድረግ አትችይም መቆጣጠር አትችይም እነት ነው ያመኛል ወርቃለሁ ትወርቂያለሽ አዎ ስቆም ይጥለኛል መቆም አትችይም አዎ እንደዚህ አይነት መርገም የናዝረቱ ኢየሱስ ሰብራዩ አሜን እግዚአብሔር እንደዚህ አለ ወደዚህ ያመጣውሽ ከዚህ አይነት ስራት ሊፈታሽ ነው አሜን እቺ ሴት ዛሬ አስቸጋሪ አየር አቋርጣ ነው የመጣችው አሜን እንዳት መጣጣላት ሊከለክላት በብዙ የተዋጋ አልፋ ነው የመጣችው እነት ነው አው እነት ነው አው ተከልክላ ነበር አልፋ ነው የመጣችው አው ቤትሽ ውስጥ በጣም ግራ መጋባት አለ እነት ነው እንዳት ግባቡ ጣላት አደረገ እነት ነው ሰላም የለም የለም አው በጣም ብትንትን ያለ ቤተሰብ አየው ዛሬ ግን ብርሃን እየበራ ነው አሜን ለዚህ ቤተሰብ ብርሃን ያወስኩኝ ነው አሜን ባልሽት ነው ያለው እቤት ነው እሱን ጣላት አብዛኛው ግዜ እንዳትግባቡ የሚያደርገው በንግግራቹ መሃል ገብቶ አንቺ ምታወሪው እሱ እንዳይሰማ እሱ የሚያወራው አንቺ እንዳሰሚ በትክክል አይጥመው ማንግባባ አትግባቡ አው በቃ ተቆራርፈን ነው ምንኖረው በደንብ ስምኝ ዘመን ግዜ አንድ ቤት አይመስልም እነሱ ሲኖሩ ቤቱ በጣም ይጣባቸዋል እነት ነው ወይ እሱ ወጥቶ ለመሄድ ይፈልጋል አንዳንዴ ደሞ እሷ ወጣ ለመሄድ ይፈልጋል ቤቱን እንደዚህ ያደረገውን አየር እዚህ ሆነን አጀስት ነው ምናረው አሜን መቀየር ይቻላል አሜን የሷ ምልክት ይሆናል ዛሬ ቤታችሁ ውስጥ የሚያስጨንቅ ማንኛውም አየር ይስተካከላል አሜን ማንኛውም አየር ይስተካከላል አሜን ላመኑት ይሁን በኢየሱስ ስም አሜን ትዳር ውስጥ ቤተሰብ መካከል አለመግባባት ግራ መጋባት በኢየሱስ ስም ይሰበራል አሜን በኢየሱስ ስም ይሰበራል አሜን ሊቮ ኦ ሲናማንታ ሙስሊም አያለው አው ሙስሊም ነው ሱ ባለቤቴ ብዙ አመት አብረን ኖረናል ከ83 አመት ምረት ጀምሮ ነው የተጋባ ነው ማለት ነው ኦኬ ሃይማኖት መሃል ላይ የቀየረ ሰው አለ አው የቀየረ ሱ ልጅ ኦርቶዶክስ ነው ምን ነበር ከዛ ወዴት ሄደ ኦርቶዶክስ ሆነ ሙስሊም አልቀበልም ብሎ ማለት ነው ወደ ኦርቶዶክስ መጣ አው ቤተሰቦቼም አክራሪ ኦርቶዶክስ ናቸው ስለዚህ የናንተ ቤት ሁኔታ በሙሉ ሚስተካከለው ያንቺ ባል ላይ ሆኖ ሚዋጋ ስፕሪት ሲሰበር ብቻ ነው አሜን እሱ መስበር ይቻላል አሜን ልጅሽ የታለ ይሄውና ተነሳባይ እሱ ደግሞ ታላቅ አገልጋይ ነው የሚሆነው አሜን ይሁን በኢየሱስም እንዲሆንም ይፈልጋለሁ አው የጌታ ልጅ ነው አራት ልጆች አሉኝ አራቱም ልጆች ጌታን እንዲያገለግሉ ፈልጋለሁ ምኞቴ ነው እሱ በጣም አደገኛ የእግዚአብሔር አገልጋይ ነው የሚሆነው አሜን ሚበቀል አገልጋይ ሆነ አሜን ቤተሰቡን በሙሉ ያንከራተተው ነው አሜን ጌታ ሰው በጸጋይቻለሁ በታይ ዘርመን ዘሮቹን ያንከራተተው ነው የሚበቀል የእግዚአብሔር ታላቅ አገልጋይ ሆነ አሜን ጌታ ሰው አሜን አሜን ነው ወይ አሜን እንደዚህ አለ አሁንና አንተ ላይ እኔ ቃል ያወጣው ቤተሰባችሁ መካከለ ሚንቀሳቀስ አንቋ የሚያደበላልቅ የጠላት አሰራር በሙሉ ሽባ ይሆናል 83 አመት ምረት ጀምሮ ተላለች ግን ከዛ ጊዜ ጀምሮ ትዳር እንዳይጣፍጥ ያደረገው ኃይል በኢየሱስም ተሰበረ አሜን የናንተ የጋብቻ ቀን ዛሬ ነው አሜን ዛሬ እንደተጋባ ሰው እንዴት ነው ፍቅሩ አሜን አሜን ዛሬ ሳምንት ባልሽ ወደዚህ ይመጣል ግዴታ ነው አሜን በኢየሱስ እቀበላለሁ አሜን ኡዩ ጩፋ ስለው ሲቲ ሀጩፉ ይለኛል አያምንም ይዝጋብሽ ይለኛል በቃ ይዝጋብሽ ይላል አው ግርማ ነው ግርማ አው ስሙ ይሄ እሱ ላይ ያለው ስፒሪት ካታርጋል ሰበርኩት በኢየሱስ ሰበርኩት በኢየሱስ ግርማን አየው በጌታ በኢየሱስም ከዚህ ሰዓት ጀምሮ ጎትቼ አመጣው ዚቆሞ እንዲመሰክር አረኩት እኔ በመንፈሰ ግርማ ካንቺ ጋር ዚቆሞ ሲመሰክር ያለው አደገኛ ቀንደኛ ተቃዋሚ ነበርኩ ዛሬ ግን ተሸንፈ መጣው ስለሰማው ግርማ ተመጣለ ግዴታ ነው የስኳር በሽተኛ ነው እንድጸለይለት ፈልጋለሁ ስኳር ተቆጣጥሮታል በጣም ያመዋል በፊት እሺ አይልም ነበር ባይገርም ገና እሱ ሲመጣ ፖሊስ ነው አሃ ቤቴ አስፋልት አጠገብ ነው እንደዚህ ቁጭልና ወደ ቤት ውስጥ ቴሌቪዥን አያለሁ ያንተን ቻይናል ከፍቼ ማለት ነው እሱ ሲመጣ ልጆቹን ዝጉዝጉ ላቸዋለሁ እዩን እያዳመጣችሁ ነው አይደለ እሲንት ያጩፉ ጩፋ ይለናል ልክ እሱ ሲወጣ ደግሞ እኔ ከፍታለሁ ያንን ቲቪ ገና እየገባ አው
እና ከዛ በኋላ እኔ ለሊቱ ሙሉ እሱ ሲተኛ ያንቺን ታይናል ነው ማየው በቃ ዝግ ሲሉኝ ሙዚቃ ራሱ አልፈልግም እመኑ ወደ ኢየሱስ ተመለሱ መንገዱ አንድ እና አንድ እግዚአብሔር ነው ላችኋለሁ እግዚአብሔርን መንገር ተከታተሉ በቃ እሚያዋጣ ወይ ነው አሜን አሜን ስንት መንገድ አለ አንድ መንገድ ስንት ህይወት አለ አንድ ህይወት ስንት እውነት አለ አንድ እውነት እሱ ማን ይባላል ኢየሱስ ይባላል ዓለም ሁሉ ይስማ አሜን ጆሮ ያለ ሁሉ ይስማ አሜን አንድ መንገድ አንድ እውነት አንድ ህይወት ከሰማይ የመጣ ኢየሱስ አለ አሜን ከምድር በላይ ከሰማይ በታች እንድንበት ዘንድ የተሰጠ አንድ ስም አለ ማን ይባላል ኢየሱስ ይባላል ማን ይባላል ኢየሱስ ይባላል ሃሌሉያ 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 እግዚአብሔር እንደዚህ አለ ላንቺ ቤት ነግቷል አሜን ከዚህ በኋላ ጨለማ የለም አሜን የጌታ ሰው አምናለሁ ዙሪያሽ እንደዚህ የከለሉ መናፍስቶች በሙሉ ተመቱ አሜን እግዚአብሔር ከዚህ በኋላ ይሄ ህዝብ ምስክር ይሁን ይሄንን ቀን ያጂ ዛሬ የሚናገረውን መልእክት ባልሽ ሲመጣ ሮጣችሁ የምዘጉትን ቲቪ እሱ ራሱ አትከፍቱም ወይ ብሎ ያስከፍታል አሜን በኢየሱስ ስም አሜን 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 አምናለሁ እጅሽን በዚህ ካሜራ ላይ ዘርግተሽ ግርማ ለኢየሱስ ገቢ ትሆናለህ በይ ግርማ ለኢየሱስ ገቢ ትሆናለህ አምናለሁ በጌታ በኢየሱስ አሜን አሜን ልጄ ደግሞ መቀሌ ላንድ ወር ከ15 ቀን ታስሮ ነበር እዚህ ቤት ለአራተኛ ጊዜ ነው ዛሬ የመጣሁት ነሐሴ 29 ቀን ነበር ለመጀመሪያ ጊዜ የመጣው ማለት ነው ጸልዬ እዩ ልብሱን ነክቼ በሄርኩ ብዬ ልክ መጣውና ለእግዚአብሔር ቤት በረከት ስሰጥ ጨበጥከኝ አቦ የኔ ነገር ተሳክቷል ብዬ ሄርኩ በቃ እግዚአብሔር የተመሰገነ ይሁን ልጄ መጥቷል ይኸው ገባ ወደ ቤቱ እሱ ራሱ እዚህ ይምጣ ና አባዬ ልጸልይ ለአንተ ና አገልጋይ ነው ና ይሄ እግዚአብሔር አገልጋይ ነው በቃ ያየሁትን መናገር ግዴታ አለብኝ ቤተሰቡ መካከል ያለውን ከርስ ብቻ ሳይሆን ብዙ አገር የሚሰነጥቅና የሚያቋርጥ ሰው ይሆናል በጣም አዳሽና ሞሴሊያ ከዚህ ሰዓት ጀምሮ ይሄንን ሰው በጌታ በኢየሱስ ክርስቶስ ስም በታላቅ ኃይል ቀብቻለሁ ተነስ አገልግል ከዚህ በኋላ እሺ እዛው ዝም ብሎ ሲሄድ ከጓዳኞቹ መካከል በዚህ ሳምንት እስከ እሁድ ድረስ ባለው ዝም ብለ አንተ ሳታቅ አብረህ ጓዳኞቹ ጋር ስትሆን ከአንድ ሰው አጋንንት ይጮሃል እሱ ላንተ አንተ አገልጋይ እንደሆንክ ምልክት ነው በዛን ሰዓት ምናልባት ስላለመደ እንዳይደነግጥ ጮና ውጣ ብለ እዘዘው አሜን ለቆ ይሄዳል ብራይ ገባም ለይ አምጡ በገና ብቻታለኝ ለመደርደር መዳን ብቻ በቂ ነው ለኔ ለመዘመን አምጡ እልልታ ብቻታለኝ ለመ ከነ ልጆቼ
እግዚአብሔር በእውነት ላችኋለሁ በእውነት እሷን ራስዎ ጌታን ተቀበላለች ብሎ ማን አመነው ያቃልኮ አትታስብም እሷ ራስዋ ወደ ኢየሱስ እመለሳለሁ ብላ አስባ አታቀምኮ ጠንካራዎቹን የሚያሸንፍ ኢየሱስ አሜን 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 ከዚህ በኋላ አንደኛ የኢየሱስ ወዳጅ ናት ገብርን ቢከተሉ ደስተውን አልችለው ያርግልኝ ጌታ ጸልዩልኝ ጌታን አመስግኑልኝ በእውነት ለከ83 አመተ ምህረት ውስጥ ያለ ጌታ ግን የቴጄ ልፈልገው በጉልበቴ ነው ወጥቼ መጣሁት አሁን የፈለገ ከፈለገ ያባረኝ ከቤት ብዬ በቃ ቆርጬ ጠልቼ ቤቴ ኢየሱስን ፍለጋ አው በቃ ከሱ የበለጠ ነገር ምንም በዳኛ ነገር የለም ብዬ ይገርማችኋል በቃ ምንም ሀብት ንብረት 15 ክላስ ቤት አለኝ አልፈልግም እሱንም ብዬ ይገርማችኋል በቃ ጌታን ካልተከተልኩኝ ምን ያደርግልኛል? ካንቱ ነው ሁሉ ነገር ካንቱ። በቃ ሀፍቱን ብረት ኢየሱስ ከለለ ምንም ሲምፕል ነገር ነው። አንድ ነፃ የሚያወጣ አምላክ ብቻ አንድና አንድ ይዛችሁ ምትሄዱ። ኢየሱስ ደግሞ ሱቀኛ ልኮልናል ንጹህ ነብይ። የእግዚአብሔር ነብይ በውስጡ አድሮ ለህዝባችን እግዚአብሔር ሊያገለግለን የላከልን አምላክ እግዚአብሔርም እድሜውን ያርዝመው። አሜን። እንግልፍ የለኝ በአልጋዬ ፍትታትባል በባዬ ከውድቅቱ ነቅቻለሁ ውድን ብዬ መጥቻለሁ የኔን አርዶስ የናለ በመዓዛው ያንን መዳብ ተመልክች ተከተልኩ በምዝጋና ትመጫለሽ አሜን ላንቺ ከዚህ በኋላ ቀሪው አመት የምዝጋና ነው አሜን ተቀብያለሁ ተቀብያለሁ ሆኖልሻል አሜን አማኝ ስለሆነች ተፈጸመ አሜን ምንም ለአማኞች ፕሮሰስ የለም ስቴፕ ባይ ስቴፕ ሳይሆን አማኝ ይገባል ተፈውሶ ይወጣል አሜን ለህዝቡና ለጌታ የላከው ለህዝቡ ከሆነ ከዛሬ በኋላ እዚህ ቸርች አልመጣም ብዬ ነበር የመጣሁት ይገርማችኋል አው ለመጨረሻ ጊዜ ይሄ ልጅ ይዤ እሄዳለሁ በፊት እሺ አይለኝም እሱ ራሱ አማኝ ደረቅ ኦርቶዶክስ ነው ከዛ ቲቪውን እያሳኝ አው እሱ ራሱ ኦርቶዶክስ ነው ከቤት ውስጥ ማለት አሁን ከዛ ወዝግዩ ላይ ነበር ከዛም በኋላ እንዴት ሁሉም ቤቱ ማየት ጀመረ ስለዚህ ይሄ ቤት ላንቺ የተፈወስሽበት ቤት ነው አሜን ደስ ይበልሽ አሜን ስለዚህ ቀጣይ ጊዜ ግርማን ይዘሽ በደስታ ነኝ አሜን ተባረክ ብር ተናገረኝ ባንተ ላይ ታወጆን ሞት ሰበርኩታል አሜን አትሞትም አሜን ለሊት በህልም ላይ የሆነ ከመቃብር አከባብ የሞቱ ሰዎች መጥቶ አንተን ሲጎትቱ አየው ይሰበር ይሰበር ለዚህ ሰው ተዘጋጅቶ የተቀመጠ መቃብር ሲዘጋየው አሜን
እጃችሁን አንሱና መቃብር ተዘጋ በሉት። መቃብር ተዘጋ። ድገሙለት። መቃብር ተዘጋ። በትክክል እንዳትሄድ የሚያደርግ ባላንስን እንዳትቆጣጥር የሚያደርግ ኃይል ያለው ይሰማል። እውነት ነው። እንዴት ነው የሚያደርግ? አቅም አሳ ያሳንሰኝ መሄድ አልችልም። መሄድ አትችልም? አልችልም። ከዚህ በኋላ ሩክ ኪሎሜትር መራመድ እንድትችል አዘዝኩት። አሜን። እግዚአብሔር እንደዚህ አለ። ይሄ መራመድ እንዳትችል ባላንስ እንዳይኖር የሚያደርግ አጋንንታዊ አሰራር ተሰበረ አለ። ሃሌሉያ። በመንፈሴ የማየው ሉኬቲን ዱ አፕራሺያ ያንተን ሎኬሽን በሚመለከትበት ጊዜ ጣላት በጣም በጨለማ ኃይል ተጽኖ አሳድሮብህ ዙሪያ ላይ በሙሉ ጌታን የማያውቁ ሰዎች ከቦ አያለው። እውነት ነው። ያለበት ቤት እንደዚህ አይነት ሰዎች ያሉበት አካባቢ ነው። እውነት ነው። ሊባሲያ በቤት ላይ የሚበራው ብርሃን ግን ለሌሎችም ጭምር መዳንት ይሆናል። ሃሌሉያ። አሜን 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 አሜን። በነ ጳውሎስ ምክንያት ሌሎች እስረኞች እንደወጡ በዚህ ሰው ምክንያት የሚወጡ ሰዎች ነው ያለው። ሃሌሉያ። አንተ ለሌሎች ምስክርነት ትሆናለህ። አሜን። እግዚአብሔር እንደዚህ አለ። ሙሉ በሙሉ ሽባና ፓራላይዝ ሆነ ቤት ውስጥ ቁጭ እንድትል ሰውነትን በሙሉ የሚቆጣጥር ስፔሻሊ ከዚህ በታች ወገብህንና እግርን። እውነት ነው። እውነት ነው። እንዴት ነው የሚያደርግህ? እንዳልሄድ ይከለክለኛል። ወቅ ሽባ አድርጎ ለመከንት ለማለት እግሮችን። አዎ። እግዚአብሔር አምላክ ይሄንን አሰራር ካንተ ላይ አሁን ሰብሬያለሁ። አሜን። ተሰበረ አለ። ተሰበረ። እስኪ ጩና ተሰበረ በሉት። ተሰበረ። ባለቤት ሞታለች። ሞታለች። አዎ። ለሱም የሞት ደብዳቤ ጽፎ አያለውና የሞት ደብዳቤ ተጽፎ ለዚህ ሰው ላይ ዲያማቱ ካሲላ አንድ ወር ከሶስት ቀን ቀርቷል ብሎ ጠላት ደብዳቤ ጽፎ ድንገት ሽባ አርጎ ቤት ካስቀመጠ በኋላ በአንድ ወር ከሶስት ቀናቶች ውስጥ ለመግደል ለዚህ ሰው ተጽፎ ከጥልቅ የወጣ የሞት መንፈስ በኢየሱስም ተሰረዘ። ሃሌሉያ። አሜን። ተሰረዘ። አሜን። ጩና አትሞትም በሕይወት ትኖራለህ በሉት። አልሞትም በሕይወት ትኖራለሁ። እግዚአብሔር እንደዚህ አለ። ጸሎት ተሰማ አለ። አሜን። ይሁን። በጣም ጠዋት ማታ ጠዋት ማታ እንደዚህ ብሎ የሚያዳምጥ ሽባ ሆኗል ሞቷል፣ ሽባ ሆኗል ሞቷል እያለ የሚያዳምጥ አንተ ሰፈር ላይ በስም ድግምት ያሰራ አደገኛ አንድ ሰው አየሁ። እግዚአብሔር አምላክ እንደዚህ ብሎ ተናገረ፣ ወደ አንተ የተላከው ወደ እሱ ቤት ይመለሳል። አሜን። አንተ ቤት ላይ ግን እልልታ ሲሆን አየሁ። ሃሌሉያ። አሜን። ለሶስት ዓመት አንተን የተከታተለ መርገም ተሰበረ። አሜን። ሱቅ ነገር ባለበት ቦታ የሚነግድ የሚኖረው እሱ በሰፈር ላይ ነው የሚሰራው፣ ግን ከአንተ ሰፈር እየወጣ የሆነ ሱቅ ነገር ላይ ነው የሚሰራው። እውነት ነው። እውነት ነው። አስታውሳል? አዎ አስታውሳል። በትክክል እኔ ሰፈር እኔ ራሴ ሰፈር ላይ አንተ ሰፈር ነው እኔ ሰፈር ላይ። አዎ። ካላስታውስክ ሌላ ምልክት መስጠት ይችላል። እሱ ሰው ሽባ ሆነ ቁጭ እንድትል ማለት ነው። በአንተ ስም ያሰራ ስምህን ወስዶ ጥንቁልና ቦታ ዲአቱ ከማ አይናለም አይናለም። ሃሌሉያ። ዱኬላ ቦሴ ማነው ስምህ? አይናለም። አይናለም በሚል ስም ያሰራውን መተት ሰበርኩት። አሜን። ሰበርኩት። አሜን። ሰበርኩት። አሜን። በአይናለም ስም የተሰራውን እኔ ከአይናለም ስም ወስጄ ለሱ ወደዛ ዳይቨርት አርጋለሁ። አሜን። ሃሌሉያ። ሸባራባላቦሳ ረጅም እድሜ ትኖራለህ። አሜን። በክብርና በሞገስ ትኖራለህ። አሜን። እግዚአብሔር የሐዘንና የክሳራ ዓመት በሁለት እጥፍ እክሳለሁ። አሜን። ሽባ አትሆንም፣ ፓራላይዝ አትሆንም። አሜን። አከብራለሁ እንጂ አላዋርድም። አሜን። እስር ስር ብሎ ያለ ሰው ሲፈታ ያለ አሜን አሜን። ይፈታ ይፈታ። አዎ። በጣም የታሰረ ሰው ሲፈታ ነው የማየው። ይፈታ። አእምሮ ተይዞ ልቡ ተይዞ እስር ስር ብሎ በአጋንንት ኮንትሮሊንግ ሲስተም ውስጥ ያለ ሰው በኢየሱስ ስም ሲፈታ ያለ አሜን። ጠላት ከቤተሰብ ለይቶ መንገድ አውጥቶ ለመጣል የተዘጋጀው ሰው ሲፈወሳ ያለ አሜን። እቺ ልጅ ተመልሳ እግዚአብሔርን ለማመስገን ስትመጣ ያለ አሜን። እመጣለሁ እመጣለሁ። ለመሆኑ ከየት ነው የመጣሽው? ከዚህ ከአዲስ አበባ ነው። ከማን ጋር? ምቻ የለኝ። ብቻሽ? አዎ። ማን ነው የጋበዘሽ እዚህ? በጓደኞቼ ናቸው። ነገር ግን ይህን ሳምንት አስከታተዬ ሮብ ቀን እመጣለሁኝ። ሁልጊዜ የምከታተልህ ነበር በፕሮግራምህ እና ቤት ሁኛ አለሳለሁ እና ያ ሮብ ለታ መጥቼ የታ አሁልታ እኔን አየሁኝ እና ያልኩትን ነገር
በዚህ የተናገርኩት ነገር ነበረኝ። ኦኬ እዚህ የተናገርኩት አየሁና አራት አመት የተለያየች ከትዳሯ የተፋታች ሴትዮ ትትገናኝ ስታገናኝታ መስክር ስትናገር ሰማሁ። አሚን እኔ ቀን ነው የእኔም እንደዚህ ሆናለሁ ብዬ አልቅሼ አልቀርም። ዛሬ ተነሳሁት 1 ሰዓት ተኩል ነው እምመጣው ግን እስከዛሬ 11 ሰዓት ተኩል 12 ሰዓት ነበር። አልቀርም እደርሳለሁ ዛሬ እኔ ቀን ነው ማየ መጥቻለሁ። ብርሃኑ ንጋቱ ለኔ ሆኖልኛል ተደስቻለሁ። አሜን ይይ ብርሃንና ንጋት ሆኖላታል። አሜን ሆኖላታል። አሜን በቃ እግዚአብሔር የተናገረኝ ይሄ ነው። አሜን ያንቺ ጉዳይ ዛሬ ተፈቷል። አሜን አስቸኳይ መልእክት ከሰማይ መጣ። አሜን ሆነ። አሜን እግዚአብሔር ሆነ ካለ ይሆናል። አሜን ይሁን ካለ ይሆናል። አሜን ብርሃን ይሁን አለ ብርሃንም ሆነ። አሜን ይሄንን ቀን ያጅ እስከሚቀጥለው ሳምንት ሮብ ድረስ አንቺ ቤት ምስክርነት ይሆናል።